ስቱዲዮ ጋብዘናቸው ሁለት እንግዶች ጋር ግን ቆይታ እናደርጋለን። አንደኛው እንግዲህ ከፍ ያለው ሸቴ ይባላል። ከፍ ያለው ሸቴ በቅርብ እንግዲህ የለምለም ሙዚቃ ላይ በክሊፕ አብሮ እንግዲህ ሰርቷልና ብዙዎቹ ያውቁታል። አጫጭር ፊልሞች ይሰራል፣ ድራማዎችን እንዲሁ በተመሳሳይ ይሰራል፣ መጽሐፍትን በተለይ አንድ ቀን ጋግርት የባላገሩ ደብዳቤና የወንድ ሚል ጽፏል። ከዛ ባሻገር እንግዲህ በተለያዩ ማስታወቂያ ስራዎች እናውቀዋለን። ከዛም በተጨማሪ እንግዲህ የሬዲዮ ድራማዎችን በመጫወት እንግዲህ ሰፊ ስራዎችን ሰርቷል። አበሻ ጣዕም ሬዲዮ ፕሮግራም አዘጋጅ ነው ማለት ነው። ይሰራል ማለት ነው። ከአንድ ዘንድ አዘጋጅ ነው። በርካታ እንግዲህ ኪነ ጥበብ ስራዎች ላይ ተሳታፊ ነው። በመጽሐፍ በኩል በርካታ መጽሐፎችንም እንግዲህ ለአንባቢ አደርሷል ማለት ነው። እሱን እንግዲህ ቀድም እንግዲህ ከዛ በተጨማሪ እንግዲህ ከፍ ያለውን በሰፊው የምናውቀው በበጎ አድራጎት ስራዎቹ ነው። እንግዲህ ድንበር የለሽ የበጎ አድራጎት ማህበር መስራቾች መካከል ዋነኛው ነው እሱ። ስለዚህ በዛ ስራው በርካታ ሰዎች ያውቁታል። እንግዲህ በጎ ነህ ተብሎ እንግዲህ ከሰሞኑ ባሳለፍነው ሳምንት ማለት ነው በ28 የኢፌዴሪ ሴቶች ህጻናትና ወጣቶች ሚኒስቴር ባዘጋጀው የዓለም በጎ አድራጎት ቀን ምክንያት በማድረግ የተዘጋጀው ፕሮግራም ላይ እንግዲህ በተሸላሚ ነበር ማለት ነው። አዎ። ሁለተኛው እንግዳችን ደግሞ እንግዲህ 120 ኪሎ ሜትሮችን አቋርጦ ከአዊ ዞን አይደል እንጅባራ ከተማ የመጣው ወጣት ተገኘ ይባላል። ወጣት ተገኘ እንግዲህ በበጎ ስራዎች ላይ እጅግ በጣም ይሳተፋልና ተመልካቾቻችን ምናልባት ዳይሬክተሮቻችን አዘጋጅተው ከሆነ የነሱን እስኪ ምን ስራዎችን ሰርተዋል የሚለውን እሱን እንጋብዛችሁና ተመልሰን መጥተን ከእንግዶቻችን ጋር ቆይታ እናደርጋለን። እስኪ እሱን ጋብዙልን። እንግዲህ ቀደም ብለን ያየናቸው ከፍ ያለው ሸቴ የድንበር የለሽ በጎ አገልግሎት ማህበር ያከናውኗቸው ተግባራትን ነበር ወደ እናንተ ያደረሰን ተመልካቾቻችን። ከዛ ባሻገር ቆየት ብለን ደግሞ የተገኘን ወደ አየር እናውላለን ማለት ነው። የመጀመሪያ ጥያቄያችን እንኳን ደስ አላችሁ እስኪ ንበል። በመጀመሪያ እስኪ ቅደም እስኪ የመጀመሪያ ጥያቄ ልጠይቅ። የበጎነት ቀለሙ ምን አይነት ቀለም ነው? እስኪ ሁለታችሁ ብንጠይቃቸውስ? ጥያቄውን አከበርክባቸውና በጎነት ለእናንተ የሚሰጠው ስሜት በቀለም ወክለህ ንገረኝ ብልህ ወይም ሰው ንገረኝ ቢል አንቺም ትናገሪያለሽ? እኔ አስቤበት አላውቅም፣ ግን የሆነ ሰማያዊ ይሁን ሰማያዊ የሚለውንም ያው ትርጉሙም ስላለን ሰማያዊ በነጭ እናርገው። እንግዲህ የባህር ዳር ከነማ ማሊያ እንዳይመስል እንደዛ አይነት ይመስለኛል። እኔ እንግዲህ ወክለው ካልከኝ ተገኘ። እኔ በበጎ አድራጎት እንዲሁ ቀለም መሰይምበት ሁኔታ የለም። እንዲሁ ሁሉንም ቀለም በጎ ፈቃድ ይመርጣል ብዬ ማስበው አስቤም አላቅም እና ይሄ ነው ምለው ቀለም የለው ድንገተኛ ስለሆነ። አዎ፣ በእርግጥ ድንገተኛ ነው ሀሳቡና ጥያቄው። ወደ ዋናው ጉዳያችን ንግባ። እንግዲህ ቀደም ብለንም እንኳን ደስ ያላችሁ ብለናልና በዚህ ወጣትነት ጊዜ እንዲህ አይነት ተግባራትን አከናውኖ እንግዲህ ለሽልማት መብቃት ትልቅ ነገር ነው ብዬ አስባለሁ። ና እንዲ ምንድን ነው ውስጣችሁ ጋር ያለው ስሜት? ምን ይሰማችኋል? እንዲህ ለዚህ ክብር ስትበቁ የተሰማችሁ ስሜት እስኪ ያውሩ። ከፌ እኔ መጀመሪያውንም የበጎ አድራጎት ስራ ስትሰራ ያው ለሽልማት ምናምን ብለህ አይደለም የምትሰራው። እኔም አንድም ቀንም ስለዛ አስቤ አላውቅም። እውነት ለመናገር እንደዛ ብዬ ከሰራውማ ሌላ የምጠብቀው ነገር አለ ማለት ነው። ከበጎ ፈቃድ ጽንሰ ሀሳብ ይወጣል። ነገር ግን እንደነዚህ አይነት ነገሮች ምናልባት ከኋላ ላሉ እኛን ከፊት አድርገው ለሚያገለግሉ ሌሎች በጎ ፈቃደኞች ግን ማበረታቻ ይሆናል፣ ማንቂያ ይሆናል እና ከዛ አንጻር ሳየው እንዲሁም ለካ አንዳንዴ ዝም ብለን ተደብቀን የሚመስለን የምንሰራው ስራ ለካ ይፋ ይወጣል፣ ለካ ማህበረሰቡ ያያል፣ ለካ ከኋላ የማያዩ የሚመስሉ ሌሎች በጎ አይኖች አሉ የሚለውን ነገር ሳስብ ድንገት ስለነበረ እኔም ለሽልማቱ መታጨቴን ያወቅኩት ደስ የሚል ስሜት አለው። ከዚህ አንጻር ማለት ነው። ተገኝ ያው እኔ
በጎ ፈቃድ አገልግሎት ስራ ስሰራን ሸለማለሁኝም እንደዚህ አይነት ነገር ይኖርል ብዬ ማሳብ አስቤውም አላቅም። ምክንያቱም በጎ ፈቃድ በራስህ ያለማንም ጎትጓችነት በራስህ ተነሳሽነት ጉልበትህን አብትህን ያለህን ሁሉ ለሌለው ማድረግ ነውና የሆነ ነገር ክፍያ ይኖርል ብዬ አላሰብኩም። ስለዚህ እኔ ደግሞ ይሄ ጉዳይ አገራዊ ሆኖ ሽልማት ኖሮ ሳገኘው በቃ የኔ መሸለም ብቻ ሳይሆን ሌላውን ሁሉ የሚያነሳስ አይነት ነገር ሆኖ ስለተገኘ በጣም ደስ ብሎኛል። ስለ ሽልማት እስኪ እናውራ። እንዴት ነበር የታጫችሁት የተጠራችሁት? ምን ይመስል ነበርስ የሽልማቱ ሁኔታ የሚለውን እሱን እናንሳ እስኪ። እኔ ለኔ ሰርፕራይዝ ነው የሆነብኝ። አጋጣሚ ለስራ አዲስ አበባ ይጃለሁ እና ያ ስራ ፌል አርጎብኛል እና ለካ አንዳንድ ጊዜ ፈጣሪ የሆኑ ነገሮችን እንትን የሚል ሌላ ብስራት ሊሰጥ ሲል ነው። ብዙ ጊዜ ገጥሞኛል እንዲህ አይነት ነገር እና እዛው እንዳለው ነው እንግዲህ ከአማራ ክልል ሁለት ልጆች ተመርጣቸዋል። እንዴት እንደተመረጠም እኛ እናቅም፣ ግን በኋላ ላይ ፕሮፋይላችን ሲቀርብ እዛ ያለው ነገር ሲታይ ግን ጥሩ ተንቀሳቅሰናል የሚለውን ነገር አይተናል እና ታጭን አዲስ አበባ ላይ በዚህ ቀን በዚህ ሰዓት ተገኙ ተባለ። እዛ ተገኘን። እኔ እንዲያውም ልምድ ልውውጥም ስለመሰለኝ ላፕቶፕ ይዤ ስላልሄድኩ ለሰዎች ነው አስልኬ። ከዛ ከመጣልኝ በኋላ አዘጋጅቼ አንዳንድ ነገሮችን ለሰው ለማጋራት ሀሳብ ለማጋራት ተዘጋጅቼ ሲሄድ ግን ከተሸላሚዎች ዝርዝር ውስጥ ነው ያለው። ምንም ማካፍለው ነገር የለም። የኔ ፕሮፋይል ኦልሬዲ ቀድሞ ደርሷቸዋል እና እኛ ጋር አብሮ አጋጣሚ የአማራ ብሔራዊ ክልላዊ መንግስት ሴቶች ሕጻናትና ወጣቶች ጉዳይ ቢሮም በፌዴራል ደረጃ ሁለተኛ ወጡ ተሸላሚ ነበረ። እንዲሁም የወጣቶች ፌዴሬሽን የዚህ የአማራ ክልል የወጣቶች ፌዴሬሽንም ተሸላሚ ነበረ። ሁለተኛ ወጡ ማለት ነው ከአጠቃላይ ካለው ከኢትዮጵያ። ከዛ ያው እነሱ ጋር ሆነና ጥሩ ጊዜ ነው ያሳለፍን። እንግዲህ ተሸለምን ማለት ነው። ያው እኔ ለዚህ ለበጎ ፈቃድ እንዲሁ መብቃቴ እኔ በጣም አስገርሞኛል። በየትኛው መስፈርት እንዳለፍ ሁሉ ግርም ነው የሚያደርገኝና እዛ ሆነህ እንዲሁ ማንኛውንም ስራ ስሰራ በጎ ነገር ስሰራ፣ ነገር ግን በስተጀርባ በኩል ደግሞ የሚያዩ የማህበረሰብ ክፍሎች እንዳሉና ተጠቃሚ ማህበረሰብ እንዳለ ጭምር እኔ ማወቄ እኔ በጣም ደስ ነው ያለኝ እና በየትኛው አልፈን እንደተሸለምን ሁሉ በጣም ግራ ይገባኛል እና በዚሁ አጋጣሚ እኔ ሽልማት ሆኖ የእኔ ስም ሲጠራ በጣም ነው የደነገጥኩት። በቃ ይሄን ያክል እንደዚህ አይነት ነገር መስራት ችለናል ወይ? ስለዚህ ከዚህም በኋላ እኔ ምን ማድረግ እንዳለብኝ በራሱ ግራ ነው የሚገባኝና በጣም ደስ ብሎኛል። ወደ ጥያቄያችን እንለፍ። እንዲያው በጎ ለመስራት ተገኘ ምን አነሳሳ? ማለት መቼም በጎ ሰው ሆኖ መገኘት የተለየ ነገር ነው አይደል? እና በሰው መካከል በምትኖርበት መካከል አይ ይሄ ሰው በጎ ነው ተብሎ መባል ትልቅ ነገር ነውና ወደዛ ስራ ወደዛ ህይወት ለመግባት እንደዛ አይነት ስራዎችን ለመስራት የተነሳባቸው መነሻ ምክንያቶች ምንድናቸው? አንደኛ ያነሳሳይ ነገር ያለሁበት አካባቢ በራሱ አብዛኛውን ሰዓት ሰው ተቸግሮ ስታይ በቃ ውስጤ በጣም ይረበሻል እና በዚህን ሰዓት የሆነ ውስጥህ ላይ የሆነ ያለህን ነገር እንድታካፍል ያደርግሃል። አንደኛ ሰው አጦ ስታገኙ ማለፍ የለብህም ስላለህ ብቻ ትኖራለህ ማለት አይደለም። ሌላው ደግሞ መኖር ይፈልጋል እና ለዛ ሰው በጣም እንዳስብ ያደርገኛል። በሁለተኛ ደረጃ ደግሞ አብዛኛውን ጊዜ አሁን በመንግስት የምንበለው በተለያዩ መሰረተ ልማቶች ተሟልቶ ህዝቡ የማይጠቀምባቸው አካባቢዎች አሉ። እነዛን ቢያንስ ሌላውን ወጣት አስተባብረ ድልድይ ስራ ሊሆን ይችላል። ሰዎች ቤታቸው ፈርሶባቸው አቅም ላይኖራቸው ይችላል። ይህ ልሰራ ትችላለ። ይሄ ደግሞ በገንዘብ ተከፍሎ ማታገኘው ትልቅ ክፍያ ነው። በፈጣሪ ዘንድ መልካምነትን መስራት ለነገ ደግሞ ዛሬ ላይ የሰራውን ስራ ነው ነገ ላይ መልካም ነገር ብለህ ምታጭዱ። የወጣትነት ደግሞ ካለፈ ነገ ምንም ነገር ላሰራበት ትችላለ። በዚህ ሰዓት እንድሰራ ያስገድደኛል። ይህ ነው የሚያነሳሳይ ነገር። ከፍዬ ቢጨምርልን ነገር ካለ እስኪ። ጥሩ ሀሳብ ነው እና አዎ፣ እንግዲህ የበጎ አድራጎት ተግባር እኔ የመጣ ነውም ብዬ የማስበው በጎ ለማድረግ ነው። እንግዲህ አንድ ጋዜጠኛም ጋዜጠኛ ቢሆን ጥሩ የሆነ ነገር ለማድረግ ነው። አንድ ጳጳስ ነበሩ፣ አቡነ በርናባስ ይባላሉ፣ ነፍሳቸውን ይማር። የትምህርት መጨረሻው በጎ ምግባር ማድረግ ነው ይላሉ። ሰው ኢንጂነርም ቢሆን ጥሩ ህንጻ ለመስራት ነው እንዳልኩ ነው። በተለያየ ጥሩ ኳስ ተጫዋችም ቢሆን ጥሩ ተጫዋች ሆኖ ጥሩ መልካም ነገር ለሰው ለአይኑ የሚማርክ ነገር ለማድረግ ነው። ስለዚህ ሁላችንም የምናደርገው የመጣ ነውን ብዬ የማስበው በጎ ለማድረግ ነው። በጎ ግን ከዛ ውስጥ ደግሞ አንዳንዴ ምንም ነገር ሳንፈልግ ካለችን ጊዜ ላይ ቆጥበን እኔ አሁን ከተሰጠኝ ጊዜ
ጥቂቱን ነው እውነት ለመናገር ለበጎ አድራጎት የሰጠው። ለምሳሌ በሳምንት ውስጥ በየቀኑ 24 ሰዓትም የሳምንቱን ብታሰለው ብዙ ነው። ከዛ ውስጥ እኔ በሳምንት 14 ሰዓት ብቻ ነው ለበጎ ፍቃድ አገልግሎት የምሰጠው። ብዙ እተኛበታለሁ እና ከምተኛ ማህበረሰቡን የሚያገለግል የሚጠቅም ከሆነ ይሄንን ማድረግ የሚፈልጉ ሌሎች ወዳጆቼ ደግሞ በዙሪያዬ ካሉ እኔ ሲቸገር ትላንት እነሱ ደርሰውልኝ ለዚህ ካበቁኝ ዛሬ ደግሞ በእኔ ቦታ ያሉ እኔ ትላንት በነበርኩበት ቦታ ያሉ ሰዎችን ትንሽ ነገር መደገፍ ብንችል ሰላም አለው፣ እንቅልፍም ትተኛል። እና ከዛ አንጻር እኔ የመጣ ነውም ብዬ ማስበው በጎ ለማድረግ ነው ብዬ አስባለሁ። መልካም። እንግዲህ ትንሽ ተገኝ የተወሰነውን ነካክተኸዋል። የምትሰሯቸውን ስራዎች ተመልካቾቻችን ማወቅ ይፈልጋሉ ብዬ አስባለሁ። እና በምን በምን ዙሪያ ላይ ነው የምትሰሩ? ትንሽ ነካክተዋል ግን ዘርዘር አድርገ ብታነሳለን እና ከዛ ደግሞ ወደ ከፍ ያለው እንመጣለን ማለት ነው። እሺ። ያው እኛ እንደ እንጅባራ ከተማ አስተዳደር በርካታ ስራዎችን ሰርተናል። ከነዚህ ውስጥ መሆን በተለይ ኮቪድ-19 በዛ አካባቢ ነበር መጀመሪያ የተከሰተውና በዚህን ጊዜ ማህበረሰቡ ቤት ለ14 ቀን ይቀመጥ ሲባል እኛ ወጣቶች ግን ቁጭ አላልንም። አካባቢያችን የማጽዳት በዛ ሰዓት ደግሞ ሰው ስራ ላይ ኖረው ይችላል። በዛ ሰዓት የሚቸገሩ የማህበረሰብ ክፍሎችን ደግሞ ሰው ያለው ከሌለው ጋር አብሮ እንዲያደር ሀብት የማፈላለግ ቢያንስ ወደ 10 ኩንታል የሚሆን ዱቄት፣ ወደ 1 ኩንታል የሚሆን ሽሮ፣ 1 ኩንታል የሚሆን በርበሬ፣ ይሄን አሰባስበን ለተቸገረ የማህበረሰብ ክፍል የመስጠት ስራ ነው ስናከናውን የነበር ነው። ይሄን ከማድረጋችን በዘለለ ደግሞ በተለይ ሰዎች በሚበዙባቸው አካባቢዎች ሰው እንዳይሄድ ግንዛቤ መፍጠር፣ እጅ የማስታጠብ ስራ፣ እልፍ ሲል ደግሞ ትምህርት ቤቶች አሉ በአካባቢያችን፣ አጥር የማጠር አረንጓዴ አሻራ የማስቀመጥ እኔ አሁን ቢያንስ እስከ ይስማ ንጉስ ታሪካዊ ቦታ እስከምትባለዋ ቻችን የተገኘ ይህን ይመስላል የሚሰራቸው ስራዎች። አንደኛው የአትክልት መትከል ነው። ና እናመሰግናለን። እሺ ቀጥል። እና አረንጓዴ አሻራዎችን የማስቀመጥ ስራ ቢያንስ እኔ ታሪካዊ ቦታ የምትባለዋ ይስማ ንጉስ ውጫሌ እዛ ድረስ ክልላዊ የሆነ ድንበር ተሻጋሪ በጎ ፈቃድ እየሰራ ነው እና ያለ ነው አረንጓዴ አሻራ የማስቀመጥ እልፍ ሲል ደግሞ የችግረኛ ቤቶችን መስራት። እዛ ደግሞ በተለይ ህጻናትና አረጋውያን አሉ። አሁን አጋጣሚ ሆኖ በዛ አካባቢ ውስጥ ልብሳቸው ጠቦባቸው ጫማቸው ሰፍቶባቸው ማይለብሱት ጫማ ካለ አሰባስብ ቢሆን ለአምስት ህጻናት ልብስ ለ8 አረጋውያን ደግሞ ጫማና ልብስ ሰብስቤ የሰጠውበት ሁኔታ አለ። ይህን ስታደርግ በቀላሉ እንዲሁ የሚገኝ ሳይሆን ግን ከማህበረሰቡ ዘንድ የምታገኘው ደስታ ይሄ ነው ብለህ ልትለካው አትችልም። እና ስለዚህ በዚህ መንገድ በርካታ የሆኑ ስራዎችን ሰርተናል። ቢያንስ በተቻለ መጠን አብዛኛውን ጊዜ በተለይ እነዚህ ለጤና ጠንቅ የሚባሉ ስለ ኤችአይቪ ኤዲስ፣ ስለ ጎጂ ባህላዊ ድርጊቶች እነዚህን ግንዛቤ መፍጠር ስራም ቀላል ማይባል ነው። እንዲሁም አሁን አብዛኛውን ዛንጅባራ ላይ እኔን የሚያቀኝ ሰው ሞንታርቦ ሂጅ ስለፍ ነው ዛሬ ምን ሆነ ነው ያለ ሞንታርቦ የምትጓዝ ይሉኛል። እና አጋጣሚ እንዲሁም ትናንትና ቤተ ክርስቲያን ነበረና ባታ ቤተ ክርስቲያን ዛሬ ሞንታርቦ አልያዝክም ይሄን ፈረስ እኮ በስርዓት እንዲጋልብ የሆነ ነገር ታደረግ ነበር እያሉ ነበር ጓደኞች። እና ዞሮ ዞሮ በዛ መንገድ እያደረግን በተለይ የኔ እንደተጠበቀ ሆኖ ግን ይሄን ተቀብለው የሚፈጽሙ በርካታ የሆኑ ቅን የሆኑ ከኔ የሚበልጡ በአጋጣሚ እኔ እዚህ ፊት በመጣም ቅን የሆኑ ወጣቶች መኖራቸው ግን መዘንጋት የለበትም። በስተጀርባ በርካታ የሆኑ ቅን የሆኑ ቀንም ሌትም ደፋ የሚሉ በተለይ እንጅባራ ላይ የምንታወቅበት ሴቶች የቀን ሮ እንዲጠብቃሉ፣ ወጣቶች ደግሞ ማታ ላይ የማታ ሮ እንዲሰራሉ። ይህን ስናደርግ እያንዳንዱ ወጣት ራሱ የሆነ አይዲያ አለው ሰላም አስከባሪ የሚባል። ስለዚህ በዛ መንገድ እያንዳንዱ ሰው ተራውን ያውቀዋል። በዛ ተራ ወጡ ችግር ቢፈጠር እንገመግማለን ቁጭ ብለን በማን ተራ ነው ችግር የተፈጠረው። ይሄ ማለት ደግሞ በተለይ አሁን ወቅታዊ ጉዳይ ከመጣው ጋር የሰላምና ደህንነት ስራችን ለማጠናቀር ወጣቱ ከፍተኛ የሆነ ሚናውን ነው እየተወጣ ያለው። በሌላ መንገድ ደግሞ በተለይ አሁን ለጀግና የመከላከያ ሰራዊታችን ለአማራ ልዩ ኃይልና ለሚኒሻ አባላችን አሁን ቅርብ ሰዓት ላይ የሰራ ነው ስራ በጣም ቁጥር ስፍር የሌለው ህዝብን በንቅናቄ ያላበሰ ስራ ነው የሰራ ነው። ይህን ስናደርግ በቀላሉ ወጣቱ ጉልበቱን ብቻ አይደለም እየሰጠ ያለው፣ ጊዜውን ብቻ አይደለም፣ እውቀቱን ብቻ አይደለም፣ ገንዘቡንም ጭምር ነው እየሰጠ ያለው። ና በዛ መንገድ አሁን እንደኛ ወደ 65 ኩንታል ዳቦ ቆሎ ሲናዘጋጅ በከተማ ውስጥ የከተማው ወጣት አንድም ሴት ሊጥ አላወካቸው። ወጣቱ ነው ሊጡ በጣም ጠንካራ ስለሆነና ፊኖ ዱቄት ስለሆነ በዛ መንገድ የወጣቱ ጡንጫ ነው ጠንካራ ቢሆን መንገድ ወጣቱ ነው ይሄን ስራ የሰራውና ይሄ ደግሞ ቀላል የሚባል ስራ አይደለም። እና
ቢያንስ ለመከላከያ ሰራዊቱ አብታሰባስ ምን ስንሸኝ በራሱ የነበረው የሸኝት ፕሮግራም በቃ እውነት ለመነጋገር ወጣቱ ይሄን ያህል ሚና አለው ወይ? ህዝቡ በባለቤትነት መንግስት በባለቤትነት የሚይዘው ወጣት ነው ያለ። ስለዚህ ወጣቱ ደግሞ ሌላ ሀገር የለውም አንድ ሀገር ነው ያለው። አንድ ሀገር ለሆነሽ ደግሞ ያለውን ጊዜ አልባሌ ቦታ ከመያውል ያችን አንድም ደቂቃ ብትሆን በበጎ ፈቃድ ቢያውል በሰማያዊ አገር ላይ መልካም ነገር ያገኛል ብዬ ነው የማስበው። ዋው ደስ የሚል አሳብ። እሺ ካፊ እኛ ምን ሰራችሁ? እኛ በጎደለን ምን ሞላ? እውነት ለመናገር እኔ አሁን የሆነ ቦታ የክብር እንግዳ ብለው ጠርተውኝ እቃ የሚያጥብ ሰው የለም። አረጋውያን ምግብ ሊበሉ ነው እና እቃ የሚያጥብ ሰው የለም። እና ሸከፍ አድርጌ ገባሁ። እቃ ሳጥብ ቆየሁ። የጠፋ ይላሉ እነሱ። እኔ እቃ እያጠብኩ ነው። ከጀርባ ምንም የጎደለ ነገር የለም። እኔ በነበርኩበት ቦታ እና በጎ ፈቃደኛ የሚያደርገው ያንን ነው። በኮሮና ዙሪያ የአቅማችንን አድርገናል አረጋውያንን መደገፍ። በወቅቱ እውነት ለመናገር ለኔ ኮሮና እኮ ለኢትዮጵያ ሲሳይ ነው። የኔ ፐርሰናል ቪው ነው፣ የክልላ ምልከታ አመለካከቴ ነው። ድሃ እንዳለ ራሱ እኮ ቁጥሩ ምን ያህል እንደሆነ ሁሉ አይታወቅም ነበር። እሱ ስለመጣ ግን ብዙ ነገሮች ቀበሌ አካባቢ የነበሩ ነገሮች፣ ወጣቱ ተሰባስቦ ሰው እንዲተዛዘን ብዙ ነገር ነው፣ ብዙ ሲሳይ ነው ያመጣ። በተለይ በበጎ አድራጎቱ ዘርፍና እዛ ላይ ስንሰራ ነበር። ችግኝ እንተክላለን እናስተምራለን ወጣቶቹን። ኢትዮጵያዊ ስነ ምግባር በዚህ ሰዓት በጣም ሰፊ ችግር ነው ያለው። የምዕራባውያንን ባህል የሚከተለው ሰው በዝቷል። የኢትዮጵያን ባህል ትውፊት የሚያስቀጥል ጄኔሬሽን የሚያስፈራበት ጊዜ ነው ያለው። ስለዚህ ኢትዮጵያዊ ስነ ምግባር እና ትወና ትምህርት እንሰጣለን። ከዛ ውጭ በጎ ፈቃደኝነት እንዲስፋፋ በጎ ፈቃደኞችን እንሸልማለን። በማህበራዊ ሚዲያ በጎ እናስብ የማህበራችን መፈክር ነው ወይም መሪ ቃል ነው። እሱን ሀሳብ እንደ ቻሌንጅ አድርገን አቅርበን ምናልባት 50 ሺህ 60 ሺህ ሰው በላይ እንዲሳተፍ ያደረግንበት ሁኔታ አለ። አረጋውያንን ሰብሰብ አድርገን በዓል ሲሆን እናበላለን፣ እናገድፋለን። ለበዓል ሲሆን አንድ ዶሮና የሆነ ዘይት ሰጠን ምንም እንደማናደርገው እናውቃለን። ግን በስነ ልቦና ደረጃ ትላንትና ብዙ ነገር ያዩ እናቶች፣ አባቶች ትንሽ በጣም በሚገርምህ እኔ በዚህ በጎ ፍቃድ ስራ የታዘብኩት ነገር ከሚደረግለት ሰው ይልቅ አጠገቡ ያለው ሰው ነው የሚደሰተው። ብዙ ቤቶች ላይ ሄደን ምንም ማላረጋት ሆና የኔም አንድ ዶሮ ሆናብኝ እንቁላል ልስጣት ይሆን እያልኩ ይሳል መጣችሁ ብሎ የሚመርቁን የተሰጡት ሳይሆኑ እንዲያውም ከጎን ያለው ሰው ነው። እና ስነ ልቦናቸውን ለመገንባት ያህል እንደዛ እናረጋለን፣ እናዝናናለን። በሶሻል ሚዲያው ከዚህ የበጎ ሀሳቦችን እንሰብካለን። የእኛም ድረገጽ አለን። አሁን ወደ 4 ቅርንጫፎች ከፍተናል። ስለዚህ በእንጅባር አለን፣ ኮምቦልቻ፣ በራያ ቆቦ፣ በአዲስ ዘመን ቅርንጫፎች ተከፍተዋል። እነሱም የራሳቸው ገጽ አላቸው፣ ድንበር የለሽ በጎ አድራጎት ማህበር የሚልና በዛ ገጽ በጎነትን እንሰብካለን። የምንችለውን ነገር አካባቢ እናጸዳለን። በጎደለ ሁሉ ለመሙላት ወደ ኋላ አንልም። ችግኝ እንተክላለን እንጂ አሁን ዝምትን ብለ ስላልያዝኩት እንጂ በጎደለ ሁሉ እንሞላለን። ያው የበጎ አድራጎት ማህበራት ድንበርም ስለሌለው አሁን የኛ ድንበር የለሽ ነው የሚለውና መቼም መንገድ ላይ የሆነ የኔ ቢጤ ስናይ ሳንቲም የምንሰጠው ይህ ሰውዬ ብሔሩ ምንድን ነው፣ እምነቱ ምንድን ነው፣ ፖለቲካዊ አመለካከቱ ምንድን ነው አንልም። ችግረኛ ነው ብለን ነው። ስለዚህ በቃ በጎ ስታስብ ድንበሩን ሰበርከው ማለት ነው። እና ድንበር የለንም፣ በየትኛውም ሁኔታ እንደግፋለን። ለምሳሌ አሁን በተፈናቀለ ጊዜ የቅርብ ጊዜውንም ብናይ የእንጅባራ ቅርንጫፎቹ አስተባብረው ብዙ ነገር አድርገዋል። በፊትም ገና ከመተከል እንደተፈናቀለ ባህር ዳር ጊዮርጊስ እኛ እንሰራ ነበር። ያው እንግዲህ ማህበሩ ከተመሰረተ ወደ 7 አመቱ አይደለ? ወጣቶች ጋር ሰብሰብ ብያለን፣ ልብሳቸውን እናጥባለን፣ አይዟችሁ እንላለን፣ እናበረታታለን። ምንድነው ይሄ ደግሞ አነቃቂ ንግግሮች እያደረግን እንዲነቃቁ እናደርጋለን፣ እንሸልማለን። ደግሞ በጣም ያልታዩ የሆነ ድብቅ ያለ ቦታ ላይ በጣም የሚሰሩ የሚደግፉ በጎ ሰዎችን እያፈላለግን እስካሁን ወደ 4 የውጭ ዜጎችን አካባቢ ሸልመናል። ወደ 10 የሚሆኑ የሀገር ውስጥ ዜጎችን ሸልመናል። አለን ሪስፖንሲቢሊቲውም ስላለን ማለት ነውና እንደዛ እያደረግን እንግዲህ የአቅማችንን እናደርጋለን ማለት ነው። መልካም እንግዲህ ሀሳባችን እንቋጨውና እንዲህ በመጨረሻ ወደፊት ያሰባችኋቸው ስራዎች ካሉና ቀደም ሲልም እያነሳችሁ ነበር ብቻችን አይደለንም፣ ስለዚህ በጣም ብዙ ሰዎች አሉ ከዙሪያዎቻችን ብላችኋል። እነሱንም የማመስገን መልካም ነውና እናንተም በስራችሁ ተመስግናችኋል፣ እናንተም ደግሞ በዙሪያችሁ ላለ ሰው ማመስገን መልካም ስለሆነ እሱን ምስጋና እናድርግ።
የናንተን ጉዳይ በተለይ ተገኘ የካፌ የበጎ አድራጎት ማህበር አቋቁሞ በግሉ ከጓደኞቹ ጋር እየሰራ እንደሆነ ገልጾልናልና አንተ በግልህ ከቤተሰቦች ጓደኞቹ ጋር ነው እየሰራህ ያለው ወደ ማህበር የማምጣት ሐሳብ አላችሁ ወይ ሚለውን እሱን አንስተን በመስካና እንግዲህ ሐሳባችን ነው። እሱ ጋር መጀመሪያውንም እኛ ባደረጃጀት ነው የምንሰራው ሲያሜ የለውም እንጂ ማህበር ሊግና ፌዴሬሽን ሚል በበላይነት ግን እኔ መመራው ማለት ነው። እና ስለዚህ ባደረጃጀት አለ አብረን ነው የምንሰራው ራሱን የቻለ መዋቅር አለው። እና ስለዚህ ዝም ብለን በግለሰብ ዝም ብሎ በኢመደበኛ አይነት አሰራር አይደለም የምንሰራው። ስለዚህ መንግስት የሚያቀው ስርዓት ባለው መንገድ የምንሰራበት አደረጃጀት ነው ያለውና እንዲሁ ዝም ብለን በተበተነ አቋም አይደለም እየሰራን ያለ ነው። መልካም። ስለዚህ በመጨረሻ ምስጋናውን እናንሳ። እኔ በመጀመሪያ ማመስገን ፈልገው ነገር እኔ ለዚህ እኔ እንድሰራ መስራቴን የሚያውቁ ሰዎች ግን ባንድም በሌላ መንገድም እኔ ያውቁኛል ብዬ ማላስባቸው ሰዎች እኔ በመጀመሪያ የእንጅባራ ከተማ አስተዳደር አጠቃላይ ያሉ የመንግስት ሰራተኞችን አመራሮችን በደንብ ማመስገን ፈልጋለሁ። ሲቀጥል ዞኑንም ቢሆን ለበጎ ፈቃድ አገልግሎት በጣም ቅን የሆነ ማንኛውንም ነገር ከጎን ሆኖ የሚደግፈን የብሔረሰብ አስተዳደር ዞኑንም እኔ ማመስገን ፈልጋለሁ። ለወጣቱ ትኩረት አለው። ካለ ወጣቱ ምንም መስራት እንደማይችልና ለወጣቱ በተደጋጋሚ ምስጋናውን ያቀርባልና እሱም ሊመሰገንልኝ ይገባል። በሶስተኛ ደረጃ እንጅባራ ያለውን ነጋዴውን ማህበረሰብ በተለይ በቁሳቁስም በገንዘብም አንዳንድ ነገር ስራ ለመስራት ስንፈልግ ድጋፍ የሚያደርጉልን ባለሀብቶች ናቸውና ይሄንንም ማመስገን ፈልጋለሁ። እኔ ግን በተለይ አመስግኜ እንዲሁ ምስጋናችሁ እንዴት አድርጌ እንደማመሰግናችሁ ማላውቃችሁ አብረን ምሰራችሁ ወጣቶች ሌትም ቀንም በተለይ ክረምት ወቅት ላይ ዝናብ ሲዘንብ ዝናብ እናብራ ሳይሆን በዝናብ ሰዓት ይሰረቃል አካባቢያችን ብለው ጉጃ ማዘናቸውን ውሃ እያንጠፈጠፉ እየጠመቁ የሚሰሩ ወጣቶችን እኔ ማመስገን እፈልጋለሁ። በመጨረሻ የኢፌድሪ ሴቶች ህጻናት ወጣቶች ሚኒስተርም እንደዚህ አውቆኛ እንደምንሰራ ለዚህ ፕሮግራም ስለጋበዘን እኔ ማመስገን ፈልጋለሁ። በተለይ ግን እንደ እንጅባራ ከተማ አስተዳደር ፊት ላይ ያለ ሰው በደንብ ከሰራ ኋላ ላይ ያለው ንቅናቄ ሰንሰለቱ የፊተኛው ሲከር የኋላኛው መሳሳው ይቀርምና በተለይ አሁን እኛን በደንብ እያሰራን ያለ የእንጅባራ ከተማ አስተዳደር ወጣቶች ሊግ ማማገኘው የሚባል ወጣት አለ ምክትል አስተዳዳሪውና ይህ ሰው በየትኛውም አጋጣሚ ልክ ከጸጥታ ኃይል በላይ ማታ እያንዳንዱን ቀበሌ ፓትሮል እያደረገ የሚሰራ ወጣት ነው እና ስለዚህ ይህን ሰው ደግሞ ማመስገን በጣም እወዳለሁ እና ይሄ የሚሰራው ደግሞ ለማህበረሰቡ ነው ለራሱ አይደለም እና በዚህ መንገድ እኔ ማመስገን እንፈልገው። በተጨማሪ እናንተንም ማመስገን እፈልጋለሁ ለዚህ ፕሮግራም ተጋብዘን እንደዚህ መነጋገር እኔ ለመጀመሪያ ጊዜ ነው እና ቴንክ ዩ። አዎ ለመጀመሪያ ጊዜ አትመስገን ብዙ ደስተናል እና መሰግናለን። እኛም ያው አንተ ራስን ስላላመሰገንክ እኛም እናመሰግናለን። በአማራ ብዙሃን መገናኛ ድርጅት ስም ከፍዬ እኔ እንግዲህ ይህንን መልካም ልቦና እንዳገኝ የረዳና አምላኬን በጣም ነው ማመሰግን። ከዛ በተጨማሪ ሮል ሞዴሎች አሉና አይደል ነጋሽ ቢኒያም የመቄዶንያው እኔ እኮ አሁን ያን ሰውነት እንደዛው ነው ስታየው በጣም እኮ እኔ የእውነት እኛ እኮ እየሰራን አይደለም ሁሉ እላለሁ። እነ ሲስተር ዘቢደር አሉ አይደለ እነ ጋሻ በራ ሞላ ይሄን ያህል እድሜ ሁሉ በበጎ አድራጎት እየሰሩ ከራሳቸው ህይወትም በላይ አስበልጠው እየሰሩ ያሉ እነሱም በጣም ነው ማመስገን እንፈልገው። በአጠቃላይ በጎ ሰዎችን በሙሉ ማመስገን እፈልጋለሁ። በመጨረሻም የድንበር የለሽ የበጎ አድራጎት ማህበርን 7 አላማ ይዞ እንዲመሰረት ያደረጉ 15 መስራቾች አሉ። በሀገር ውስጥም በውጭ ሀገርም ነው ያሉ በዚህ ሰዓት። እነሱም በጣም ማመስገን እፈልጋለሁ። ሲጀመር ሀሳቡን ይዘው በመነሳታቸው በጎና ስምትል ሀሳብ ይዤ ስመጣ ሰው ያሰበውን ስለሆነ የሚያደርገው ይችን ሀሳብ አስፍተን እንዴት አድርገን ማህበረሰቡን እናገልግል ባለችን ትርፍ ጊዜ ብለው እየተሳተፉ ያሉ በጎ ፈቃደኞች በጎ ሰዎችን በሙሉ እኒያውን ባህር ዳር ከተማ በጎነት መገለጫ እስከሚሆን ድረስ የሚያበረታቱን የአካባቢው ማህበረሰብ በሙሉ በጣም ማመስገን እፈልጋለሁ። በመጨረሻ እናንተን እሱ ስላመሰገነ ከካሜራ ጀርባ የሚደክማሉ ኤዲተሮችም ከጀርባ እነሱም አሁን የእኛን ምስል በጎ እኮ እያደረጉ ነው። የእኛ የምንናገረው በጎ ሀሳብ ለሌሎች በጎ ሰዎች እንዲደርስ አሳምረው አስቦ እየላኩ አይደለ? እነሱንም አመሰግናለሁ። በዙሪያችን ያላችሁ በጎ ሰዎች ሁሉ በጎነታችን ይቀጥል።
የመጨረሻው መጨረሻ እናቴን ነው ማመስገን እንፈልገው ነው። ብዙ አላደረኩላትም ግን ከመብላት ማብላት እንደሚበልጥ ነው ያሳየችኝ። አባቴም ነፍሱን ይማር የዛን መንገድ ተከትለን እንድንሄድ አርጓልና ከመጠጣት ሰውን ማጠጣት ሳስፋይድ እንደሚያደርግ እንግዲህ ወደ ሌላው ደም መንፈሳዊ ስብከት መቼም አልገባምና እናቴ እንደዛ ሆና የኖረችም የራሷን ህይወት ያን ያህል ደልቷት አይደለም። እኔ ግን ሰው ስረዳ በአል አንድ ቀን አብሪያት አክብሬ ያለው አንድ ቀን አቂማኝ አንድ ቀን ከፍቷት አያውቅም። እና በጣም ነው ማመሰግናት ኑሪልኝ ማለት ፈልጋለሁ። አመሰግናለሁ። እኛም በጣም እናመሰግናለን አክብራችሁን ስለመጣችሁ ጊዜያችሁን ከኛ ጋር ስላሳለፋችሁ በጣም እናመሰግናለን። እንግዲህ በጎነት ይለምለም ብለናል። አዎ ከወጣትነት የሚጠበቅ ሐሳብ ነው በነገራችን ላይ የነገሩና ተመልካቾቻችን ጥሩ ሐሳቦችን እንደቀሰማችሁ እንደወሰዳችሁ እምነታችን ነው። ነጋችንን በበጎነት ሞልተ ደግሞ ሀገራችን የበጎ ሰዎች ሀገር ሆና እንግዲህ እርዳታ የምትቀበል ሀገር ሳትሆን እርዳታ የምትሰጥ ሀገር እንደምትሆን ተስፋ እናደርጋለን። እምነታችን በዚህ ልክ ነው። ሙዚቃ እንጋብዛችሁ። ከሙዚቃ በኋላ ተመልሰን እንድገናኝ ነው የሚሆነው። እንግዶቻችን እዚህ ስቱዲዮ ስለመጣችሁ እጅግ ነው እናመሰግናችሁ። ክብረት ይስጥልን። እኛም እናመሰግናለን። መልካም